ኦንላይን ላይ ስራዎችን ሰርተን ገንዘብ ልንቀበል ስንል ወይም ደግሞ ዶላሮችን ልንቀበል ስንል አብዛኞቹ የሚጠይቁን ፔፓል አካውንት ነው። ብዙዎቻችሁም ይህንን ሞክራችሁ እምቢ ስላላችሁ ኢትዮጵያ ውስጥ ሆነን የሚልክም የሚቀበልም ፔፓል አካውንት እንዴት መክፈት እንደምንችል የሚያሳይ ቪዲዮ ስራለን ብላችሁኛል። እሱን በዚህ ቪዲዮ ይዤላችሁ መጥቻለሁ። አሁን ላይ ፔፓል አካውንት አፕዴት ያደረጉት ነገር ምንድነው? አሁን ላይ በማይነት ፓስፖርት ናሽናል አይዲ ምንም እንደዚህ አይነት ነገር አይጠይቃችሁም። አሁን አፕዴት እንደዚህ አይነት ነገር ነው። ፔፓል አካውንት ቀጥታ ከመክፈታችን በፊት በ30 ሰከንድ ውስጥ ፔፓል ምን እንደሆነና እንዴት እንደሚሰራ ባጭሩ ላሳያችሁ። ምክንያቱም ብዙ ጊዜ ስንመለከት ከፔፓል ጋር ያለ ተያያዥ ነገሮች የማንረዳው ፔፓል እንዴት እንደሚሰራ ስለማንረዳው። ፔፓል ማለት እንደ ማንኛውም ዋሌት ኦንላይን ዋሌት ነው። ሃርድ ከረንሲዎችን ለምሳሌ ዩሮ፣ ዶላር ከረንሲዎችን የምናስቀምጥበት ኦንላይን ዋሌት ነው። ፔፓል አካውንት ለመክፈት ዋነኛው አስፈላጊው ነገር ኢሜይላችን ነው። ኢሜይል አድረሳችን ማለት ልክ እንደ ባንክ አካውንት ነምበራችን እንደማለት ነው። ለምሳሌ ከፔፓል ወደ ፔፓል ገንዘብ የምንልክ ከሆነ የምንጠቀመው ኢሜይላችንን ነው። ልክ እንደ ባንክ አካውንት ነምበራችን እንደማለት ነው። ባጭሩ እንደ ቴሌብር ማለት ነው። ቴሌብር ስንከፍት በስልክ ቁጥራችን ነው የምንከፍተው። ከዛ በኋላ ከባንክ አካውንቶቻችን ጋር ሊንክ ማድረግ እንችላለን ማለት ነው። ኦኬ፣ ፔፓል እንዴት ነው የሚሰራው? ይህ ምስል ተመልከቱ። ለምሳሌ ይህ ፔፓል የናንተ ከኋላው ባንክ አካውንት እና ማስተር ካርዳችሁ ሊንክ ታደርጋላችሁ። ያ ማለት ኢንተርናሽናል የሆነ ባንክ አካውንት አክሰፕትድ የሆኑ ኢንተርናሽናል አክሰፕትድ የሆኑ ባንክ አካውንቶች እና ማስተር ካርዶች ወይም ደግሞ ቪዛ ካርድ፣ ዲ ካርድ ማለት ነው። ሶ ሊንክ ካደረጋችሁት በኋላ ፈንድ ለማድረግ ከፈለጋችሁ ከባንክ አካውንታችሁ ወይም ደግሞ ከካርዳችሁ ፈንድ ማድረግ ትችላላችሁ ወደ ፔፓል አካውንታችሁ ማለት ነው። ወይም ደግሞ ፔፓል አካውንታችሁ ላይ የሰራችሁትን ገንዘብ ወደ ባንክ አካውንታችሁ ወይም ደግሞ ወደ ካርዳችሁ መቀበል ትችላላችሁ ማለት ነው። ከፔፓል ደግሞ ፊት ለፊት ያሉት ደግሞ ከፔፓል ወደ ፔፓል ወይም ደግሞ ከፔፓል ወደ ስቶራችሁ መላክ ትችላላችሁ። ወይም ደግሞ ከሌሎች የፔፓል ተጠቃሚዎች ገንዘብ መቀበል ትፈልጉ ከፔፓል ወደ ፔፓል መቀበል ትችላላችሁ ማለት ነው። ስለዚህ ፔፓል የሚሰራው በአጭሩ በዚህ መልኩ ነው። አሁን እንግዲህ ከኢትዮጵያ ሆነ 3 ችግሮች ያጋጥሙናል። የመጀመሪያው ምንም አይነት ኢንተርናሽናል የሆነ ካርድ የለም። ያ ማለት ኢንተርናሽናል ካርድ ስላችሁ ልክ አሁን ላይ ያሉ ያመጡ ባንክ አካውንቶችም አሉ፣ ማስተር ቪዛ ካርድ የሚባሉት እነሱን ማስተር ካርድ እና ቪዛ ካርዶች ፔፓል አካውንት አክሰፕት ያደርጋቸው። ሁለተኛው ደግሞ ኢንተርናሽናል የሆነ ባንክ አካውንት የለም ኢትዮጵያ ውስጥ ማለት ነው። ስለዚህ ኢንተርናሽናል ባንክ አካውንት ስለሌለ ከፔፓል አካውንታችን ጋር ሊንክ ማድረግ አንችልም። ስለዚህ ሶስተኛው ደግሞ የኢትዮጵያ ዶሜን ኔም ወይም ደግሞ ፔፓል.com ብላችሁ ጀስት ዝም ብላችሁ ሰርች አድርጋችሁ ሬጂስተር ካረጋችሁ የኢትዮጵያውን አይፒ ነው የሚያመጣው። በኢትዮጵያው አይፒ ደግሞ ከከፈታችሁ ገንዘብ ለመላክ ነው እንጂ ለመቀበል አትጠቀሙበትም። እኛም መቼም ያው ገንዘብ ለመቀበል ነው እንጂ ለመላክ አይደለም የሚፈልግም። ስለዚህ እነዚህ 3 ችግሮች በቀላሉ ሶልቭ እናደርጋቸዋለን። ብዙዎቻችሁ ስትሞክሩ አይቻለው። መጀመሪያ ላይ በአፕሊኬሽኑ ፕሌይ ስቶር ላይ ሄዳችሁ አፕሊኬሽኑን ዳውንሎድ አድርጋችሁ አይደለም አካውንት ክሬት ማድረግ ያለባችሁ። ስለዚህ መጀመሪያ ላይ ክሬት ስታደርጉ በብሮዘር መሆን አለበት። ስለዚህ ብሮዘር ላይ ነው መጀመሪያ ክሬት ማድረግ ያለብን ማለት ነው። ስለዚህ ለሁላችሁም እንዲቀል ደግሞ በስልክ አሳያችኋለሁ ማለት ነው እንዴት ክሬት ማድረግ እንደምትችሉ። በፒሲም እንደዛው ነው። ጀስት አሁን እዚህ በስልኬ ማሳየውን ነገር በፒሲው እንደዛው መጠቀም ትችላላችሁ ማለት ነው። ወደ ክሮናችሁ ከገባችሁ በኋላ ፔፓል.com ብላችሁ ሰርች ታደርጋላችሁ። ጀስት ፔፓል.com ብላችሁ ሰርች ካደረጋችሁ የኢትዮጵያውን አይፒ ነው ያመጣው። ስለዚህ /ls ወይም ደግሞ ኤኢ ማድረግ አለባችሁ። ls አድርጌ ከፍታለሁ። ከዚህ በፊት ኤኢ የዱባይ ማለት ነው እሱን ክሬት አድርጌ አሳይቻለሁ። እዚች ጋር ማግኘት ትችላላችሁ እሱ ቪዲዮ ከዚህ በፊት አሳይቻቸው ነበር። ሰው ኤልኤስ ብላችሁ ተገባላችሁ። ያ ማለት የኤሼቱ ማለት ነው። ስለዚህ አሁን በጣም ዲፈረንስ አለው ከኢትዮጵያ አይፒ ጋር ማለት ነው። እዚህ ጋር ሴኩሪቲ ቼክ ያደርጋል። ስለዚህ ትንሽ ጠብቀዋለሁ። ሰው ሴኩሪቲ ቼክ ካደረገ በኋላ እንደዚህ አድርጎ ይከፍትላችኋል። እንደምትመለከቱት በጣም ዲፈረንስ አለው ከኢትዮጵያ አይፒ ጋር ማለት ነው። በኤሼቱ አድርጋችሁ መክፈት ትችላላችሁ። የኤሼቱ አድሬሶች ነው ቴሌግራም ቻናሌ ላይ ወይ ከስር ሊንኩን አስቀምጥላችኋለሁ። በእነዚህ አድሬስ ተጠቅማችሁ ክሬት ማድረግ ትችላላችሁ። እዚህ ጋር ሳይን አፕ ፎር ፍሪ የሚለው እሱን ክሊክ ታደርጉታላችሁ። ከዛ እዚህ ጋር 2 ኦፕሽኖችን ያመጣላችኋል። ፐርሰናል አካውንት እና ቢዝነስ አካውንት የሚል አለ። ስለዚህ ሁሉም ነገር እንዲቀላችሁ በቢዝነስ አካውንት ላይ ታደርጉታላችሁ ማለት ነው። ሶ ቢዝነስ አካውንት የሚለውን ሴሌክት ታደርጉና ኮንቲኒው ነው ማለት ነው። ሶ እዚህ ጋር ትክክለኛ የሆነ ኢንፎርሜሽናችሁን ነው የምታስገቡት። እዚህ ጋር ፈርስት ኔም፣ ላስት ኔም፣ ኢሜይል እና ፓስወርድ ክሬት ታደርጋላችሁ ማለት ነው። ስትሮንግ የሆነ ፓስወርድ ተጠቀሙ። እዚህ ጋር የራሴን ስም አስገባለሁ። ጋሻው እለዋለሁ ፈርስት ኔም ላይ።
ላስት ኔም ላይ ደግሞ ፋዘራችሁ ታስገባላችሁ። እዚህ ጋር እንደዚህ አይነት ኦፕሽኖች ላይ ተለባብጦ ስለሚያመጡ በደንብ ቼክ አድርጉ፣ ላስት ኔም እና ፈርስት ኔም የሚለው ላይ ማለት ነው። ስለዚህ እዚህ ጋር ደግሞ ኢሜል አድሬስ የፔፓል አካውንት ያልሞከራችሁበትን አዲስ ኢሜል ቢሆን ሪከመንድ ማድረጋችሁ አዲስ ኢሜል ቢሆን ነው ከ3 ቀን ያለፈ ማለት ነው። ስለዚህ እዚህ ጋር ደግሞ ፓስወርድ ስትሮንግ የሆነ ፓስወርድ ታስገባላችሁ። ካፒታል ሌተር እና ስሞል ሌተሮችን እና ሲምቦሎችን ታስገባላችሁ ማለት ነው። እዚህ ጋር ቲክ ያደርግላችኋል፣ እዚህ ጋር ራይት ያደርግላችኋል። እንደዚህ ፓስወርዱን ካስገባችሁ በኋላ እዚህ ጋር አግሪ ትሉታላችሁ። እዚህ ጋር ቲክ ታደርጋላችሁ። መጀመሪያ እዚህ ጋር ቲክ አደርጋታለሁ። በመቀጠል አግሪ ኤንድ ክሬት አካውንት የሚለውን ተነካላችሁ። ሴኩሪቲ ቼክ ያደርጋል። እዚህ ጋር አምናት ሮቦት የሚለውን ክሊክ ታደርጉትና ሴኩሪቲ ቼክ ያደርጋል ማለት ነው። እቺ ዝም ብላ ናት። ከጨረሰ በኋላ እዚህ ጋር ኢሜል ዩር ኮድ ይላል። እዚህ ጋር ኮድ ይልክላችኋል ወደ ኢሜላችሁ ማለት ነው። ስለዚህ 6 ዲጂት ኮድ ታስገባላችሁ ማለት ነው። ኢሜላችሁ ላይ ይልካል ነው 3 ኮድ እዚህ ጋር ሴንድ ናው ትሉታላችሁ። ከፈለጋችሁ እዚህ ጋር ኮድ ካልገባላችሁ ሴንድ ኒው ኮድ የሚል አለ፣ እሱን ተነክታላችሁ። ከዛ አዲስ ኮድ ይልክላችኋል ማለት ነው። ኮዱ ካልገባላችሁ ማለት ነው። ኢሜላችሁ ላይ የገባውን ኮድ እዚህ ጋር ታስገቡትና ኮንፈርም ታደርጉታላችሁ ማለት ነው። እዚህ ጋር ምን ይላችኋል? አክቲቬት ዩር አካውንት ይላል። ስታርት ዩዚንግ ፔፓል አካውንት ይላል። እሱን ውስጥ ገብተን አሳያችኋለሁ እንዴት አክቲቬት ማድረግ እንደምትችሉ ማለት ነው። እዚህ ጋር መጀመሪያ ብዙ ፕሮሰስ እንዳይበዛበት እዚህ ጋር ስኪፕ ፎር ነው የሚለው ትረኩታላችሁ ከስር ማለት ነው። እንደምትመለከቱት ፔፓል አካውንቱን ኦልሬዲ ክሬት አድርገናል። ምንም አይነት ፓስፖርት፣ ናሽናል አይዲ፣ ድራይቪንግ ላይሰንስ ምንም አይነት ነገር አልጠይቀንም። ስለዚህ አሁን በዚህ መልኩ ክሬት ታደርጋላችሁ። ጀስት ምንም አይነት ቪፒኤን ማብራት አይጠበቅባችሁም። እዚህ ጋር ፕሮፋይል ኮምፕሊት ማድረግ አለብን እዚህ ጋር ማለት ነው። ስለዚህ እዚች ጋር ያለችዋን እዚህ ጋር በብቻ ያመጣላችኋል ከላይ ማለት ነው። እሱን ክሊክ ታደርጉትና ወደ ውስጥ ገባላችሁ። እዚህ ጋር 2 አማራጮችን ያመጣላችኋል፣ ኢንዲቪዥዋል፣ ሴለር እና ቢዝነስ የሚል ማለት ነው። ስለዚህ ኢንዲቪዥዋል የሚለውን ትመርጣላችሁ። ከዛ ቢዝነስ ታይፕ የሚል አለ እዚህ ጋር ሴሌክት የምታደርጉት ማለት ነው። ስለዚህ እሱን ክሊክ ታደርጉትና ኢንዲቪዥዋል ላይ ታደርጉታላችሁ። ከዛ ኔክስት ብታላችሁ ማለት ነው ከስር። በዚህ መልኩ ያመጣላችኋል። እዚህ ጋር ስማችሁንና ላስት ኔምን ያመጣላችኋል በስትክክል ራሱ አስገብቶ እዚህ ጋር መጠንቀቅ ያለባችሁ ማለት ነው። ዴት ኦፍ በርዝ ዴት ትክክለኛው ታስገባላችሁ በውጭው ማለት ነው። እናንተን ይሄኛው ኮንቨርት አድርጋችሁ አሉ ላይ ሰርች ማድረግ ትችላላችሁ፣ በርዝ ዴት ኮንቨርት የሚያደርጉ ማለት ነው። ስለዚህ በውጭው ታስገባላችሁ ማለት ነው። እኔ እዚህ ጋር የራሴን ያስገባለሁ። ሶስቱን ካስገባችሁ በኋላ እዚህ ጋር ናሽናሊቲ ይላል። ናሽናሊቲ ላይ ሌሴቶ ነው የሚለው። ስለዚህ እሱን መቀየር የለባችሁ፣ ምክንያቱም ከቀየራችሁ ብሎክ ያደርጓቸዋል ማለት ነው። ስለዚህ የናሽናሊቲ ሌሴቶ እዛው ላይ ነው መሆን ያለበት። እዚህ ጋር ይሄኛው መቀየር የለባችሁ። እዚህ ጋር ትመጡና እዚህ ጋር ፎን ነምበር ይላል። ፎን ነምበሩ ወደ ኢትዮጵያ ስልክ ቁጥር ትቀይሩታላችሁ። ከዚህ በፊት ፔፓል አካውንት ታልሞከራችሁበት ስልክ ቁጥር ማለት ነው። ስለዚህ እዚህ ጋር የኢትዮጵያ ስልክ ቁጥር ፈልገውና የሚሰራ ስልክ ቁጥር አስገቡ። እዚህ ጋር ችግር የለው። እዚህ ጋር ኤቲኤም ይዋላ 251 እዚህ ጋር 9 ብላችሁ ጀምሩና ከዛ በኋላ እናንተ ስልክ ቁጥር ታስገባላችሁ ማለት ነው። ስለዚህ አሁን ራሴን ስልክ ቁጥር አስገባዋለሁ እዚህ ጋር። ከዛ እዚህ ጋር ዋናው ስቴፕ ማለት ነው። እዚህ ጋር መሳሳት የለባችሁም። ልክ አድሬሳችሁን ስትሞሉ ማለት ነው። እዚህ ጋር ሌሴቶ ታስገባላችሁ። አድሬስ ላይኖቹን እዚህ ጋር ከስር አስቀምጥላችኋለሁ ሊንኩ ማለት ነው። የተለያየ እንድትጠቀሙ ማለት ነው። ቴሌግራም ላይ አስቀምጥላችኋለሁ የሌሴቶ አድሬስ ነው ማለት ነው፣ የሚሰራበትን አካባቢዎች ማለት ነው። ስለዚህ በዚህ መልኩ ታስገባላችሁ። ጀስት እንዳያስፎግር ነው፣ ሌላ ምንም ነገር የለውም። ከዛ ፖስታል ኮድ አስገብታችሁ ኔክስት ማለት ነው። ሌላ ምንም ነገር አታርጉ። እዚህ ጋር ያመጣላችኋል። እዚህ ጋር ቢዝነስ ታይፕ ይላል። እዚህ ጋር ጀስት የቢዝነስ አካውንታችሁን ኔም ማለት ነው፣ የቢዝነሳችሁን ኔም ማለት ነው። ስለዚህ እዚህ ጋር ቲክ አደርጋለሁ ከላይ መጀመሪያ በራሴ ስም እንዲሆን ማለት ነው፣ ጋሻው እሸቱ የሚል ማለት ነው። ስለዚህ እዚህ ጋር ፕሮዳክት ኦፍ ሰርቪስ የሚል አለ። እሱን ክሊክ ታደርጉታላችሁ ማለት ነው። ቢዝነስ ሬጅስትሬሽን ነምበር ስለሌለን እሱን ዝም ብላችሁ ለፉት። እዚህ ጋር ፕሮዳክት ኦፍ ሰርቪስ የሚለው ላይ ጀስት እዚህ ጋር አንደምሪ መርጡ፣ ዝም ብላችሁ በራሳችሁ ማድረግ ትችላላችሁ። ከዛ ወደ ታች ክሎዝ ታደርጉትና እዚህ ጋር ዱ ዩ ሃቭ ኤ ቢዝነስ ዌብሳይት ይላል። ዌብሳይት ስለሌለን አሁን ስለዚህ ኖ የሚለው ላይ ስልክ ታደርጋላችሁ ማለት ነው።
ከዛ ያነሳዋል ከስር ማለት ነው ዌብሳይት ሊንክ መታስገቡበት እዚህ ጋር ድጋሚ ጠይቃችኋል አድሬሳችሁን ማለት ነው ቅድም ያስገባችሁትን ስለዚህ ከላይ እዚህ ጋር ቲክ ታረጉበታል መጀመሪያ ላይ ያስገባችሁትን እዚህ ጋር ሙሉ ሴሌክት ያደርግላችኋል ከላይ ቲክ ስታረጉ ቅድም ያስገባችሁትን አድሬስ እዚህ ጋር መለሻ ያስገባላችኋል ማለት ነው ስለዚህ እዚህ ጋር ኔክስት ትሉታላችሁ ከስር ማለት ነው በዚህ መልኩ ትጨርሳላችሁ እዚህ ጋር go to home page የሚላል እዚህ ጋር ክሊክ ታረጉታላችሁ ይበታል ከዛ ወደ home page ያመጣችኋል እንደምትመለከቱት ሴትአፕ አድርገን ጨርሰናል አሁን የቀረን ነገር ሊንክ ማድረግ ነው ባንክ አካውንታችንን እና ማስተር ካርዳችንን ሊንክ ማድረግ ነው ቀረን ስለዚህ መጀመሪያ ሊንክ ለማድረግ ግዴታ አፕሊኬሽኑን ዳውንሎድ ማድረግ አለባችሁ ከፕሌይ ስቶር እዚህ ጋር ኮምፕሊት ዩር ፕሮፋይል የሚለውን ክሊክ ታደርጉታላችሁ እዚህ ጋር እንደምትመለከቱት ሊንክ ባንክ የባንክ አካውንት ይላል እዚህ ጋር ሊንክ ለማድረግ ወደ አፕሊኬሽኑ መግባት አለበት ታገኙታላችሁ የኔ ቴሌግራም ቻናል ላይ አፕሊኬሽኑን አፕሊኬሽኑን ዳውንሎድ ታደርጉታላችሁ VPN አብረታችሁ ዳውንሎድ ማድረግ ነው አፕሊኬሽኑን ፔፓል አካውንት ፔፓል አፕሊኬሽኑን ማለት ነው ስለዚህ እሱ ላይ ተገባላችሁ ማለት ነው ፕሌይ ስቶር ላይ አፕሊኬሽኑን ካጣችሁት የፕሌይ ስቶር አካውንታችሁን ኢሜል አዲስ ኢሜል ክሬት ታደርጉና በፕሌይ ስቶራችሁ ሎጊን ታደርጋላችሁ ከዛ በኋላ VPN አብረታችሁ ማግኘት ትችላላችሁ አፕሊኬሽኑን ማለት ነው ስለዚህ እንደዛ አድርጋችሁ ኢንስታል ታደርጋላችሁ ለአፕሊኬሽኑ ላይ ገባለው ማለት ነው እንደዚህ ከከፈተላችሁ በኋላ ከስር ሎጊን የሚለውን ተነኩታላችሁ ከከፈተላችሁ በኋላ ከስር ሎጊን የሚለውን ተነኩታላችሁ እዚህ ጋር ኢሜላችሁን ታስገባላችሁ ብላክ የሆነበት ምክንያት ሪከርድ እያደረገ ስለሆነ ነው ስክሪኑ ማለት ነው ብላክ የሆነው ሪከርድ ላይ ስለማያሳይ ነው ፐርሰናል ኢንፎርሜሽን ስለሆነ ስለዚህ እዚህ ጋር ኢሜላችሁንና ፓስወርድ ታስገባላችሁ እዛ ላይ ያስገባችሁትን እዚህ ጋር @gmail.com ያስገባለው ማለት ነው ሎጊን ካደረገላችሁ በኋላ በዚህ መልኩ ይከፍትላችኋል እዚህ ጋር እንደምትመለከቱት አንዳንድ ፊቸሮችን አላወጣልኝም ስለዚህ እዚህ ጋር ዋሌት የሚለው ላይ ትገባላችሁ ማለት ነው ዋሌት የሚለው ላይ ከገባችሁ በኋላ እዚህ ጋር አድ ኔም የሚል አለ እዚህ ጋር ባንክ አካውንት ወይም ደግሞ ፓይነር ማስተር ካርዳችሁ ማለት ነው ማስተር ካርዳችሁ ወይም ደግሞ ባንካችሁ ሊንክ አድርጉ ይላል ስለዚህ እኔ ማስተር ካርድ ስሎሪ ሊንክ ማድረግ የፈለኩት የፓይነር ማስተር ካርድ ማለት ነው ይሄኛው ሊንክ አደርገዋለሁ ማለት ነው ስለዚህ እናንተም ደግሞ ከፈለጋችሁ ኢንተርናሽናል የሆነ ባንክ አካውንታችሁ ሊንክ ማድረግ ትችላላችሁ ስለዚህ ነው ከዚህ በኋላ ቪዲዮ ሰራላችኋለሁ እንዴት ክሬት ማድረግ እንደምትችሉ ማለት ነው ስለዚህ ከፈለጋችሁ በባንክ አካውንታችሁ ሊንክ ማድረግ ትችላላችሁ ከፈለጋችሁ ደግሞ በማስተር ካርዳችሁ ሊንክ ማድረግ ትችላላችሁ ማለት ነው ስለዚህ እዚህ ጋር ብላክ ያደረገበት ምክንያት ስክሪን ሪከርድ እያደረግኩ ስለሆነ ነው ስክሪኑ ብላክ ያደረገው ማለት ነው ስለዚህ እዚህ ጋር አለውና ሪከርድ አድርገዋለሁ የካርዱን ኢንፎርሜሽን ታስገባላችሁ ከዛ OTP ይገባል ማለት ነው ወደ ስልክ ቁጥራችሁ ማለት ነው ስለዚህ ካርዱን ወደ ከፈታችሁበት ማለት ነው OTP ይገባል እሱን ኮድ ታስገቡትና ኮንፈርም ታደርጉታላችሁ ማለት ነው ስለዚህ ሊንክ ይሆናል ማለት ነው ማስተር ካርዳችሁ ሊንክ ከሆነ በኋላ ባንክ አካውንታችሁንም በዚህ መልኩ ሊንክ ማድረግ ትችላላችሁ እንደምታውቁት ከሆነ ፓዮነር አካውንት ክሬት ስታደርጉ የአምስት ሀገር ባንክ አካውንቶችን ክሬት ማድረግ እንደምትችሉ ከዚህ በፊት በአንድ ቪዲዮ ላይ ሳይቻችሁ ነበረ የዩኤስ ባንክ አካውንት ነው የሚቀበለው ይሄኛው የፓዮነር አካውንት ማለት ነው ስለዚህ የዩኤስ አካውንቱንም እዚህ ላይ ሊንክ ማድረግ ትችላላችሁ የዩኤስ ኢንፎርሜሽናችሁን አስገብታችሁ ማለት ነው ማስተር ካርዳችሁንም ሊንክ ማድረግ ትችላላችሁ ስለዚህ ሊንክ ካደረጋችሁ በኋላ አሁን ጨርሰናል ማለት ነው ሊንክ አድርገን አሁን እንዴት አድርገን ዲፖዚት ማድረግ እንደምንችል አሁን ላሳያችሁ አማውንት ሌላኛው ፔፓል አካውንት ላይ ላሳያችሁ ይሄን ያህል አማውንት አለ እዚህ ላይ ከዚህ ላይ መላክ የፈለኩት ይሄን USDT ነው ስለዚህ 100ን ልካለው ማለት ነው ለዚህ ፔፓል አካውንት ማለት ነው ስለዚህ ኢሜላችሁን ቀደም ያልኩትን ኢሜል ታስገባላችሁ እዚህ ጋር ማለት ነው የፔፓል ኢሜላችሁን ከፔፓል ወደ ፔፓል ስትልኩ ኢሜላችሁን ተጠቅማችሁ ነው የምትልኩት ስለዚህ የፔፓል ኢሜላችሁን እዚህ ጋር ታስገባላችሁ በመቀጠል ሴንድ ታደርጋላችሁ ማለት ነው ኮንፈርም ታደርጉታላችሁ እንደምትመለከቱት ወደ ፔፓል አካውንቴ ገብቷል ማለት ነው እንደዚህ አድርጋችሁ መቀበል ትችላላችሁ በፔፓል አካውንታችሁ ማለት ነው ስለዚህ ያው ፔፓል ደግሞ አሁን እንዴት መቀበል እንደሚችል አይተናል
ስለዚህ አሁን ደግሞ ከፔፓል ደግሞ እንዴት አድርገን ነው ወደ ኢትዮጵያ ባንክ አካውንቶቻችን ማስገባት የምንችለው? ከፈለጋችሁ ሶስት አይነት መንገድ አለ። የመጀመሪያ ሊንክ ባደረጋችሁ ባንክ አካውንት በዛኛው ባንክ አካውንት መቀበል ትችላላችሁ። ከዛ በኋላ ከዛ ባንክ አካውንት ደግሞ ወደ ኢትዮጵያ በቀላሉ መላክ ትችላላችሁ። ሁለተኛው ደግሞ እዛው ላይ ከላካችሁ በኋላ በማስተር ካርዳችሁ እዚህ ማውጣት ትችላላችሁ። ከገባችሁ ስለሆነ እዚህ በኢቲኤም ማውጣት ትችላላችሁ። ሶስተኛውና የመጨረሻው ደግሞ ፔፓል ቱ ኢቲ የሚል ቲም አለን ቴሌግራም። የሶን ዩዘር ኔም እዚህ ጋር ከስራ አስቀምጥላችኋለሁ ወይም ደግሞ እዚህ ስክሪን ላይ አስቀምጥላችኋል። እነሱን ሄዳችሁ በማናገር ያላችሁ ፔፓል ላይ የሰራችሁትን ገንዘብ ወደ ኢትዮጵያ ባንክ አካውንት ማስላክ ትችላላችሁ ማለት ነው በእነሱ። ስለዚህ ምንም አይነት ስህተት እንዳፈጥሩ እዚህ ጋር ብዙ ስካመሮች ሊኖሩ ስለሚችል ዩዘር ኔሙን ይሄኛው መሆኑን እንዳትሳሳቱ ወይም ደግሞ ከስር ዲስክሪፕሽን ቦክስ መሆኑን አረጋግጡ ማለት ነው። ከዚሁ ነው መሄድ ያለባችሁ እንጂ እዛ ሄዳችሁ ሰርች እንዳታደርጉ። ሰውን ፔፓል አካውንት እንዴት አድርገን ክሬት ማድረግ እንደምንችል፣ እንዴት ዲፖዚት ማድረግ እንደምንችል እና እንዴት ወደ ኢትዮጵያ እንዴት መላክ እንደምንችል አሳይቻችኋለሁ። ስለዚህ ከፔፓል ጋር ተያያዥነት ያላቸውን ነገሮች ከፈለጋችሁ ደግሞ ኮሜንት ላይ ያሳውቁኝ። የሁላችሁም ኮሜንት እያየሁ ቪዲዮ ምሰራላችሁ ይሆናል ከዚህ በኋላ። እና ደግሞ ይህን ቻናል በጣም ብዙ ሰው እየወደደው ነው። በአጭር ጊዜ ውስጥ በጣም ብዙ ሰክሰሶችን እያየሁበት ነው። እናም ደግሞ ይህንንም ቪዲዮ ለሚጠቅማቸው ሰዎች ሼር አድርጉላቸው። ሰው በቀጣይ ቪዲዮ እንገናኛለን። ይወቻችሁ።